በቅዳሜን ከሰዓታችን እንግዲህ አብረን ያለ ነው ወደ ድሮ እንሄድና ከተለያዩ መዛግብት ያገኘናቸውን ጽሁፎች ለእናንተም እናደርስበት ሰዓት ላይ ያለ ነው ሁነቱ ለሻል ዘገነት ዛሬ እኔ ጋር ማንድ እንደተለመደ እኔ ጋር ማንድ አንዳለ አጋጣሚ ከተመሳሳይ ህትመትና ከተመሳሳይ ዘመን ያገኘ ነው 1924 ዓመተ ምህረት ነው ያለው ያንቺም እንደው ነው አይደል 1924 ህዳር 23 መልካም በተመሳሳይ ቀን የተጻፈ ነው ብራህና ሰላም የጋዜጣው ምንጭ ነው እኔ ጋር ያለው ርዕስ የአውሮፕላን መለመድ ይላል እንግዲህ አዳዲስ ቴክኖሎጂዎች ሲመጡ ቶሎ ብለን ወደዛ ቴክኖሎጂ መግባት ነገር ያው ይታወቃል መቼም ትንሽ አዲስ ነገር ይሆናል ማህበረሰቡ የማያውቀው ነው እነስልክ ነባቡር ነመኪና በሚመጡበት ጊዜ ሁሉ ጊዜም ቢሆን አዲስ ነገር ናቸውና የሆነ የሚያስደንቅ ነገር በማህበረሰብ ውስጥ ይከሰታል የአውሮፕላን ታሪክ ላውራለሽ የአውሮፕላን መለመድ ያለው አውሮፕላን መለመድ አውሮፕላን ጣያራ ነው ይባሉ ህዝባችን ይላል ህዝባችን መቼም ለሞቱ አይፈራምና አውሮፕላን ወደ ሀገራችን የመጣ ጊዜ ጀምሮ እኔ ልውጣ ይያለ ይሽቀዳደማል እንጂ ፈርቶት አያውቅም ነገር ግን ደጃዝማች ወልደ ስላሴ በሞቱ ጊዜ ለጊዜው እስኪረጋጉ አንዳንድ ሰዎች አደጋውን ይፈሩት ጀምረው ነበር በኋላ ግን ለሰው መጥፊያው ከሆነ እህልና ውሃ ያነቁት ይልቁንም የገዛ ምራቁትን ይያለው የገደለውን አዋቆች በጋዜጣ ስላስተዋወቁ አሁን የሚፈራው ሰው ምንም የለ ይሄንንም ያልንበት ምክንያት እንዲህ ነው አሁን ባለፈው ጥቅምት 22 ቀን ደጃዝማች መንገሻ አብዬ ከባለቤታቸው ጋር ከአዲስ አበባ በአንድ ሰዓት ተኩል ተነስተው ወደ ደሴ በሄዱ አውሮፕላን 5 ሰዓት ሲሆን ወደ አዲስ አበባ ደረሱ እሺ የከተማው ሰው ሁሉ ወንድስ ወንድ ነው እያለ በሴቲቱ ድፍረት እጅጉን ተደነቀ ደግሞ እናታቸውን ክብርት ወይዘሮ አጥናፈወርቅን ለመጠየቅ ክብር ቢትወደድ ጌታቸው አባተ የአገር ግዛት ሚኒስትር በህዳር 1 ቀን በአውሮፕላን ወደ ደሴ ሄደው በ18ኛው ቀናቸው በ5 ሰዓት አዲስ አበባ ገቡ ብዙ ሰራዊት ተሰልፎ በጃንሜዳ ተቀበላቸው ዘመድ ወዳላቸው ሁሉ በርቅ ሆነውበት በታላቅ ናፍቆትም ተገናኛቸው ሰው ዘመዱን ባላሰበበት ጊዜ ሲያገኘው ወርቅ ተሰማይ የወረደ መሰለኝ ይል ነበር እናም ተረቱ እውነት ሆኖ ሲገኝ እንዴት ወርቅ አይሆን ይያለ የአውሮፕላን መለመድን ታሪክ በዚህ መልክ ያደርሳል ደስ ይላል በጣም እኔ ጋር ደሞ ምን አለ መሰለ እኔ ጋር ለህይወታችን የሚያስፈራ ነገር ይላል ራሱ ማለት ነው እሺ እና ለህይወታችን የሚያስፈራ ነገር ብሎ እዚህ ጋር እንግዲህ ብርሃንና ሰላም በ1924 ላይ ተጻፈው ጽሁፍ ምን ነው የሚያመለክተው ሐሽሽ ሐሽሽ ነው እና እንደዚህ ይላል ጽሁፉ ለህይወታችን የሚያስፈራ ነገር አንባቢዎች ሆይ ከዚህ ቀደም ሐሽሽ ኮኬን ኦፒየም ይህንን የመሳሰሉ ቅጠላ ቅጠሎች ሰውን ከሰውነት ደንብ የሚያወጡና የሚያበላሹ መርዞች ኢትዮጵያን በእግዚአብሔር ቸርነት ደፍረዋት አያውቁም ነበር ዛሬ ግን እነዚህን የምስራቁን ህዝብ ሁሉ ያጠፉ የደዌ እናቶች የሆኑ ከዚህ በላይ የተጻፉት ቅጠላ ቅጠሎች በአገራችን ውስጥ መግባት ጀምረዋልና ተክተን እንድንከላከል ግድ አለብን ይላል ይህን ማለቴ ህዳር 11 ቀን 1924 ዓመተ ምህረት ከጓደኞቼ ካቶ ሻውልና ካቶ ወልደ ስላሴ ጋር ተቀምጠን ስንጫወት ሁለት አረቦች ይህንን ሐሽሽ የሚባለውን እንደ መርዝ ያለ ቅጠል አምጥተው ግዙ አሉ። እኔም ቅጠሉን ተቀብዬ ሐሽሽ መሆኑን ካረጋገጥኩኝ በኋላ አረቡንና ቅጠሉን ወስደን ከጓደኞቼ ጋር ሄደን በሁለተኛው ሰንሰሊያ ዘበኛ ለሹሙ ለባሻ ደምሴ አስረከብናቸው። በሰዎቹ አገር የተፈሩ የቅጠል መርዞች በአገራችን ውስጥ መግባታቸው ነውን እያልን እያዘንን ተመልሰን እቤታችን ገባን ይላል። ያ ቅጠል ምናልባት ጫት የሚባለው ይሆናል ስገምት
እንግዲህ ሊሆን ይችላል ሊሆንም ይችላል እንግዲህ ሊሆን ይችላል ሊሆን አው ግን ኮኬይን ይላል ሐሽሽ ይላል ኦፒዮም ይላል እነዚህ እንግዲህ እንደ መርዝ ያሉ ቅጠላቅጠሎች ግን ሁለቱ አረቦች እንግዲህ ከጓደኞቻቸው ጋር ቆጭ ብለው ሁለቱ አረቦች ተገዛላችሁ ብለው ያመጡት ቅጠል እንግዲህ ምን አልባት ጫትም ሊሆን ይችላል አይታወቁምና ግን እነዚህን አረቦች ለህግ ወሰዷቸው ለዘበኛ ሄዶ ሰጧቸውና ሲመለሱ እነት ይሄ መርዛማ ቅጠል ሀገራችን ሊገባ ነው ይያልን ያዘነ ወደ ቤታችን ተመለስን ነው የሚለው መጨረሻውና በዛ ሰዓት እንግዲህ ኢትዮጵያን በእግዚአብሔር ቸርነት ደፍሯት አያውቁም ነበር ዛሬ ግን እነዚህ ቅጠሎች ሀገራችንን ደፈሩ ነው ብቻ እንደ ዜና ሆኖ ለህይወታችን የሚያስፈራ ነገር ተብሎ የተጻፈ ማለት ነው አሁን ያለንበት ነገር ነው አስብ ደረጃው ማለት አሁን በማያገባን አንገባም ነው ምንለው የሆነ ነገር ሲኖርም እኛ ራሳችን ደና ነን እንጂ ወደ ሌላው አንገባም ቀድሞ ግን አሁን ሄደው ዘበኛ እስከማሰስ ድረስ ደርሰዋል አዎ አሰዙ አዎ እንግዲህ በወቅቱ የነበረው ነው ማህበረሰብ ላንድ ባድ ጉዳይ ወይም ደግሞ ማህበረሰብን ይጎዳል ለሚለው ሐሳብ እኔ ብሎ የሚሟገት መሆኑንም እግረ መንገድ የምናይበት ነው አዎ እና ደግሞ ጫትም ይሁን ሌሎች ሐሽሾች በዛ ሰዓት ምን ያህል የተፈሩና የተጠሉ መርዛማ ተደርጎ እንደሚታሰቡም የሚያሳየ ነው እውነት ነው መልካም እንግዲህ ከህትመት ውጤቶቻችን ወደ ቀድሞ ዘመን ተሻግረን ያዝናቸውን ሁለት ታሪኮች ወደ እናንተ አድርሰናል ቀጣይ የቅዳሜ ከሰዓት ዝግጅቶቻችን እንቀጥላለን አብራችሁን ቆዩ